ሰላም ውድ አድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ለድርጅቶች እንደዚሁም ደግሞ ለግለሰቦችም በጣም ወሳኝ የሆነው ማይክሮሶፍት ኤክሴል ላይ እንዴት አድርጋችሁ ዳሽቦርድ ማዘጋጀት እንደምችሉ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩቸው የተለያዩ እንትኖችን አስገብቻለሁ። ለምሳሌ እዚህ ጋር የተለያዩ ፕሪንተር ሽያጮች ናቸው በየሀገሩ የተደረጉ። አዲስ አበባ ላይ ብቻ የተሸጠው ማየት ከፈለኩኝ ክሊክ ሳደርግ እንደምታዩት ሁሉ የሚያጠፋና የአዲስ አበባን ብቻ ያሳየኛል። ባህር ዳር ከፈለኩ ባህር ዳር የሚለውን ነከዋለሁ። ምን ያህል ዴስክቶፕ ሸጥኩ የሚለው ማወቅ ከፈለኩ ደግሞ ዴስክቶፕ የምትለዋን ስነካ እንደምታዩት የዴስክቶፕ ሽያጭ ብቻ ይመጣል። በተመሳሳይ ለምሳሌ ሁሉም ሀገር ላይ ሆኖ ነገር ግን ዴስክቶፕ ብቻ ከሆነ ዴስክቶፕ፣ ላፕቶፕ ከፈለኩኝ ላፕቶፕ የሚለው ነከዋለሁ። እንደዚሁም ደግሞ ለምሳሌ ይሄን ሁሉንም ላይ ላርገውና በቀንም መክፈል ትችላላችሁ። እዚህ ጋር ልምጣ። እንደምታዩት አሁን ይር የሚላለው እንደዚሁ መንዝ የሚላለው መንዝ ጋር ልምጣ። ከዛ ጃንዋሪ ላይ አሁን ምን ያህል ሸጫለሁ የሚለው ቼክ ባደርግ ባዶ ነው፣ ምንም ሽያጭ የለም። ፌብሩዋሪ እያደረጋችሁ በቀን ብቻ መወሰን ይቻላል ማለት ነው። አፕሪል ላይ ደግሞ መጥቼ ከላይ አፕሪል የምትለው ዋጋ ክሊክ ባደርግባት አፕሪል ላይ ያሉ ሽያጮችን ብቻ ያሳየኛል ማለት ነው። ስለዚህ በጣም ወሳኝ ነው። እንዴት አድርጋችሁ በጣም በቀላሉ ይሄን ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ስለዚህ አሁን ያሳየኋችሁን ለመስራት እዚህ ጋር እንደምትመለከቱ ሳምፕል የሆነ ዳታ አዘጋጅቻለሁ ማለት ነው። ከላይ ሪጅን ወይም የተሸጡባቸው ቦታዎች አሉ። አዲስ አበባ፣ አዳማ፣ ባህር ዳር እያለ ይቀጥላል። ፕሮዳክቶቹ ደግሞ ዴስክቶፕ፣ ላፕቶፕ እና ፒሲ ቻርጀር ናቸው። ብዛታቸው እዚህ ጋር አለ። እዚህ ጋር እያንዳንዱ የተሸጡበት ዋጋ አለ። እዚህ ጋር ደግሞ የተገዙበት ዋጋ ነው። ቶታል ኮስቱ ደግሞ እዚህ ጋር አለ ማለት ነው። ሪቬኑ ወይም ደግሞ ገቢያችን እዚህ ጋር ነው። ትርፍ ያገኘናት እዚህ ያለች፣ ቀኑ ደግሞ እዚህ ጋር አለ ማለት ነው። እንዳልኳችሁ ይሄኛው ሳምፕል ዳታ ነው ያስገባሁት። እናንተ ጋር የተለያየ ዳታ ሊኖራችሁ ይችላል። አሁን ይህንን ቀጥታ ወደ ዳሽቦርድ እንቀይረዋለን። ምንድን ነው የምታደርጉት? መጀመሪያ ቀጥታ ወደ ስራ ከመግባታችሁ በፊት ዳታችሁን ወደ ቴብል ትቀይሩታላችሁ፣ ወይም ወደ ፒቮት ቴብል ትቀይሩታላችሁ። ስለዚህ ይህንን አሁን ወደ ቴብል ለመቀየር በሾርት ከት ኮንትሮል ቲ መንካት ይቻላል። እንደምታዩት አሁን እዚህ ሰሌክት አድርጎ ቴብሉ ሄደር ይኑረው ይለኛል። ኦኬ ብለው በቀጥታ ቴብል ይሰጠኛል ማለት ነው። እናንተ ደግሞ ሾርት ከቱን ካልፈለጋችሁት እዚች ጋር መታችሁ ኢንሰርት ትላላችሁ። ከዛ ቴብል ብላችሁ በዚህ መልክ ቴብል ክሬት ማድረግ ትችላላችሁ። ከዛ በኋላ እዚሁ ቴብሉ ላይ እንዳላችሁ ወደ ፒቮት ቴብል ወይም ሰመራይዝ ዊዝ ፒቮት ቴብል የሚለው መንካት ይቻላል። ካልፈለጋችሁ ደግሞ እዚች ጋር ኢንሰርት የምትል አማራጭ አለች። ከዛ ፒቮት ቴብል የምትለው አነክታችሁ በምንድን ነው ይላችኋል። ፍሮም ቴብል ሬንጅ የሚለውን ትነኩለታላችሁ ማለት ነው። እንደምታዩ ይህን ቴብል እዚህ ጋር የተመረጠውን ወደ ፒቮት ቴብል እንደሚቀይረው እየነገረኝ ነው። እዚህ ጋር ኒው ወርክሽት ይላል። አዲስ ወርክሽት ላይ ነው የሚያስቀምጥልኝ። ስለዚህ እዚህ ጋር መጣና ኦኬ ለዋለው። እንደምታዩት አሁን አዲስ እንትን አዘጋጅተናል። ዳታችን እዚህ ጋር ነበረ። አዲሱ ደግሞ አሁን እዚህ ፒቮት ቴብላችን ደግሞ እዚህ ጋር የምትመለከቱት ነው ማለት ነው። አሁን ዳሽቦርድ ላይ ከአንድ በላይ የተለያዩ ነገሮችን ማስገባት ትችላላችሁ። ያው አራት ነገሮችን ነው ላስገባላችሁ የፈለግኩት። ስለዚህ ይህንን ፒቮት ቴብል ደጋግሜ አራት ጊዜ ኮፒ ማድረግ እችላለሁ። በተለያየ መንገድ ኮፒ ማድረግ ይቻላል። የመጀመሪያው ምንድን ነው? ኮንትሮልን ትጫኑና እንደዚህ በሌፍት ክሊክ የማውዛችሁን ይዛችሁን ስጎትቱ ሽቷን እዚህ ጋር አለ። ይሄ ደግሞ ሽቷን ሁለተኛው ብሏል። በቅንፍ ውስጥ ሁለቴ ኮፒ አድርጎታል። አሁን ደግሞ እንደዚህ ባመጣ እንደምታዩት ሽቷን ኦፍ ሽት ስሪ ይላል። አራተኛ እዚህ ጋር አስገባለሁ። እንደምታዩት አሁን ሶስት አሉኝ ማለት ነው። ቦታ መቀየር እችላለሁ። ይሄን እዚህ ላድርገው። ሽቷን፣ ሽትቱ፣ ሽት ስሪ፣ ሽት ፎር ለእያንዳንዱም ደግሞ እዚህ ጋር ኤዲት ማድረግ ትችላላችሁ ማለት ነው። ስሙን እየመጣችሁ ለምሳሌ የመጀመሪያው ፒቮት ቴብል ላይ መስራት ያሰብኩት ምን ያህል ሪቬኑ ከእያንዳንዱ ፕሮዳክት አገኘው የሚለውን ነው። ስለዚህ ራይት ክሊክ ላድርግበት እና ስም ልስጠው። ይሄኛውን እዚህ ጋር እንደምትመለከቱት ስም ሰጥቼዋለሁ፣ ሪቬኑ ባይ ሪጅን ኢንድ ፕሮዳክት። ስለዚህ ምን ያህል ገቢ ጠቅላላ ገቢ ያገኘው በሪጅን እና በፕሮዳክት ከፍዬ ነው ማሳየት የፈለግኩት ማለት ነው። ስለዚህ ምን ታደርጋላችሁ? ቀጥታ ወደ ፒቮት ቴብላችሁ ከመጣችሁ በኋላ ላው ላይ መታችሁ ክሊክ ስታደርጉ ይሄ አክቲቭ ይሆንላችኋል። አክቲቭ ካልሆነላችሁ ደግሞ ምን ታደርጋላችሁ? ከላይ ፒቮት ቴብል አናላይስ የምትላለች እሷን ትነኩና ፊልድ ሊስት የምትለዋን ስነኩ እዚህ ጋር ፊል ያደርግላችኋል። ከዛ ያቀማመጣው እናንተ ጋር የተለያየ ሊሆን ይችላል። እኔ ጋም ፍሊተር ኮለምን ሮ ቫሊዩ እያለ ይቀጥላል። ከላይ እየመጣችሁ መቀየር ትችላላችሁ። ለምሳሌ እንደዚህ ባደረገው እንደምታዩት አቀማመጡ በዚህ መልክ ነው። እናንተም እንደዚህ ብታደርጉት እኔን ለመከተል ይመቻችኋል እንጂ እየቀያየራችሁ ሁሉንም አይነት መጠቀም ትችላላችሁ። ከዛች ሪጅን የምትለዋን አሁን ሮ ጋር ላስገባት ነው የፈለግኩት። እዚህ ጋር ስለካት እንደምታዩት አዳማ፣ አዲስ አበባ እያለ ወደታች እንደዚህ ደርድሮልኛል። በተመሳሳይ ፕሮዳክቱን ደግሞ እዚች ጋር ኮለመን ጋር ነው ማስገባት የፈለግኩት እንደምታዩት ዴስክቶፕ፣ ላፕቶፕ፣ ፒሲ ቻርጀር እያለ እዚህ ጋር አምጥቶልኛል። በተመሳሳይ ደግሞ ቫሊዩ እንዲሆን የፈለግኩት አሁን ሬቬኑ ነው። እናንተ ጋር ለምሳሌ ፕሮፊት ሊሆን ይችላል። የተለያየ ነገር ልታስገቡ ትችላላችሁ። ስለዚህ እዚህ ጋር ልምጣ፣ ቫሊዩ አስገባለሁ ማለት ነው። ከዛ እንደምታዩት አሁን እዚህ ጋር አዳማ ላይ ይህን ያህል ዴስክቶፕ ሸጠሃል፣ ሁሉንም በዝርዝር ያመጣልኛል። ግራንድ ቶታሉንም እዚህ ጋር ያመጣልኛል ማለት ነው።
ከዛ አሁን ይሄ ከመጣላችሁ በኋላ ለምሳሌ እናንተ ከፍተኛ ሽያጫችን ምንድነው እንደዚሁም የት ቦታ ነው የሚለው ቼክ ማድረግ ከፈለጋችሁ ከላይ ለምታ እዚህ ጋር ለምሳሌ ከዛ ራይት ክሊክ ነካለው ሶርት ሚላለ በምን ላስቀምጠው ይላችኋል። ከዛ እዚህ ጋር መጥቻው ላርጀስት ቱ ስሞለስት ወይም ከትልቁ ወደ ትንሹ ብለው እንደምታዩት አዲስ አበባ ላይ በጣም ከፍተኛ ሽያጭ እንዳለ የነገረኝ ነው በዚህ መልኩ አስቀምጦልኛል። በተመሳሳይ ከስር ደግሞ ዴስክቶፕ ላፕቶፕ ከሚሉት ውስጥ ማን ነው በጣም የተሸጠው የሚለው ማወቅ ከፈለኩም ራይት ክሊክ ከዛ ሶርት እዚች ጋር መጥቼ ሶርት ላርጀስት ቱ ስሞለስት የሚለውና ከዋለው እንደምታዩት አሁን አዲስ አበባ ላይ ላፕቶፕ በጣም እየተሸጠ እንደሆነ እየነገረኝ ነው። ሁሉንም በቅደም ተከተል በዚህ መልኩ ያስቀምጥልኛል። ይሄ ከመጣላችሁ በኋላ ይሄንን በቀጥታ ወደ ግራፍ መቀየር ትችላላችሁ። ስለዚህ አንድ ቦታ ላይ መታችሁ ክሊክ ማድረግ ነው። ከዛ እዚህ ጋር ፒቮት ቴብል የሚለው ይሄ አክቲቭ ይሆንላችኋል። ክሊክ ታደርጉበታላችሁ። ከዛ እዚህ ጋር ፒቮት ቻርት የምትላለች የምትመለከቷት እሷን ስነኩ ወደዚህ ነው የሚያመጣችሁ። እናንተ የተለያዩ የቻርት አይነቶችን መምረጥ ትችላላችሁ። እዚህ ጋር እንደምታዩት ሰፊ የቻርት አማራጮች አሉት። 3D ከፈለጋችሁ 3D መጠቀም ይቻላል። ላይን ቻርቶችን ከፈለጋችሁ እዚህ እየመጣችሁ የተለያዩ የላይን ቻርት አይነቶችን መጠቀም ትችላላችሁ። አሁን ካለንበት ጋር ግን የተሻለ የሚሆነው እዚህ ጋር ያለው ኮለመን ቻርት ነው። እዚህ ጋር ካሉት ውስጥ አንደኛውን መጠቀም ትችላላችሁ። ለምሳሌ እኔ ይሄኛውን መረጥኩት። ከዛ እዚህ ጋር መጣና ኦኬ ለዋለሁ። እንደምታዩት አሁን ቻርቴን በዚህ መልክ አስገብቶልኛል። ቅድም በቅደም ተከተል ስላስቀመጥ ነው ከፍተኛ ሽያጭ ያላቸውን ከስራ አድርጎልኛል አዲስ አበባ ላይ። ከለሩም እዚህ ጋር ላፕቶፕ በጣም እንደተሸጠ እየነገረኝ ነው አዲስ አበባ ከላፕቶፕ። በተመሳሳይ መቀሌ ላይ ደግሞ እዚህ ጋር ሁለተኛው ነው እንደምታዩት በቅደም ተከተል ያስቀምጥላችኋል ማለት ነው። ከዛውን ይሄንን በቀጥታ ወደ ዳሽቦርዳችን ከመውሰዳችን በፊት ምን እንደሆነ ይሄን የሚገልጽ ታይትል እናስገባለን። ታይትል ለማስገባት እዚች ጋር መታችሁ እቺን ትነኳትና ቻርት ታይትል የምትላለች እቺን ስነኩ ታይትል ይገባላችኋል። ካልሆነ ደግሞ እዚች ጋር ዲዛይን የምትላለችላችሁ ከዛ ቻርት ኤለመንት የሚል ታገኛላችሁ። አሁን የፈለግነው ታይትል ነው። ስለዚህ የትኛው ጋር ላስገባላችሁ ታይትሉን ይላል። ከላይ ከፈለጋችሁ አባፍ ትላላችሁ። ከዛ እዚች ጋር ታይትላችሁን መጻፍ ትችላላችሁ። አሁን እዚህ ጋር ያለውን ታይትል መጠቀም ይችላሉ። ስለዚህ ይሄንን ኮፒ ፔስት አድርጌ ልውሰደው። ኮንትሮል ሲ ኮፒ አደረኩት። ከዛ እዚህ ጋር መጻፍ እችላለሁ ማለት ነው። ወይም ደግሞ ያመጣሁትን እዚህ ጋር ፔስት አደርገዋለሁ። እንደምታዩት ሪቪኑ ባይ ሪጅን ኤንድ ፕሮዳክት የሚል ርዕስ ሰጥቼዋለሁ። ለማሳያ ነው። እናንተ ጋር የተለያየ ርዕስ ልሰጡ ትችላላችሁ። እንደዚሁም ደግሞ እዚህ ጋር አሁን ሪጅን እንደሆነ ይሄ እየነገረኝ ነው። ከላይ ደግሞ ሰም ኦፍ ሪቪኑ የሚል ነገሮች አሉ። እነዚህን አሁን ካልፈለጋችኋቸው አንዱ ጋር ፕሮዳክት የሚል አለላችሁ። እዚህ ላይ ከላይ መታችሁ ራይት ክሊክ ትነካላችሁ። ሃይድ ኦል የምትለዋን ስነኩ ከሁሉም ላይ ሃይድ ይሆንላችኋል። በዚህ መልክ ያስቀምጠዋል። ሌጀንዱንም እዚህ ጋር ካልፈለጋችሁት እቺን ትነካላችሁ። ሌጀንዱ አሁን አክቲቭ ሆናለች። ስለዚህ ሌጀንዷን አጠፋታለሁ። እንደምታዩት አሁን ግራፌ ብቻ ነው ያለው ማለት ነው። ልክ እንደዚህ የተስተካከለ ግራፍ ሲመጣላችሁ ኮንትሮል ሲ ትነካላችሁ ወይም ኮፒ ታረጉታላችሁ። ራይት ክሊክ ነክታችሁም ኮፒ ማድረግ ይቻላል። ከዛ በኋላ ወደ ዳሽቦርዳችሁ ትሄዳላችሁ። ዳሽቦርዳችሁ እንዲቀመጥ የፈለጋችሁበትን ቦታ ማለት ነው። ስለዚህ አዲስ ዳሽቦርድ መስሪያ ቦታ እናዘጋጃለን። አሁን እዚህ ጋር ይሄኛውን ዳሽቦርድ ብዬ ልጽፍበት እችላለሁ። እዚህ ጋር ልምጣና እንደዚህ እዚህ ላይ አሁን ዳሽቦርድ ብዬ ጽፌ ያለው። ከዛ ዳሽቦርዳችን አሁን እዚህ ጋር እንዲሆን የፈለግ ነው። ከዛ እዚህ ጋር አሁን ይሄንን ርዕስ ልጽፉበትም ትችላላችሁ። እዚህ ጋር ልምጣ። ለምሳሌ እዚህ ጋር እንዳያችሁት እኔ አሁን ማይ ኮምፒውተር ሾፕ ዳሽቦርድ የሚል ነገር ጽፌበታለሁ። እናንተ የድርጅታችሁን የተለያየ ስም ልጽፉ ትችላላችሁ። ከዛ ሳይዙን የዚህን ከፍ ማድረግ ትችላላችሁ። እንደዚህ ልምረታው ጎላ ብሎ እንዲታይ ስለፈለግኩኝ ነው። 72 አደረኩት። እንደምታዩት በደንብ ይታያል ማለት ነው። ከዛ ይሄንን ከለሩን መቀየር እንደዚሁ መርጅ ኤንድ ሴንተር ብታረጉት ደግሞ መሀል ላይ በዚህ መልክ ይቀመጥላችኋል። ከዛ የዚህን ከለሩንም ልንቀይረው እንችላለን። እዚህ ጋር ባክግራውንድ ጋር ልምጣና እንዲህ አይነት ነገር አድርጌዋለሁ። በተመሳሳይ የውጭኛውንም ከለር ጥቁር ነው። አሁን ሰማያዊ ላይ እንደዚህ ጎላ ብሎ ይታያል። ቦልድ አደርገዋለሁ ማለት ነው። ስለዚህ እዚህ ላይ ነው አሁን የዳሽቦርዶችን የምሰራው። ምን ታደርጋላችሁ? እዚህ መታችሁ ቅድም ኮፒ ያደረግነው ነገር ነበረ። ኮንትሮል ቪ ነክታችሁ ፔስት ማድረግ ወይም ራይት ክሊክ ነክታችሁ ፔስት ታደርጋላችሁ ማለት ነው። ስለዚህ የመጀመሪያውን አሁን በዚህ መልክ አምጥተናል። ከዛ ደስ ያላችሁ ቦታ ጋር ማስቀመጥ ትችላላችሁ። ለምሳሌ እኔ እዚች አካባቢ እንደዚህ ላስቀምጣት። አሁን የምንመለስና እዚህ ጋር ኮፒ ካደረግናቸው ውስጥ ደግሞ ሌላ ፒቮት ቴብል አዘጋጅተን እናመጣለን ማለት ነው። አሁን ደግሞ የፈለግኩት እያንዳንዷን ሽያጭ በእያንዳንዱ ቀን ወይም ወር ማወቅ ፈልጌያለሁ። ስለዚህ እዚች ጋር ልምጣና እቺንም ኤዲት ማድረግ እችላለሁ ስሟን። እንደምታዩት ዩኒት ሶልድ ኢች መንዝ ወይም በእያንዳንዱ ወር ውስጥ ምን ያህል ተሸጠ የሚለውን ነው ማወቅ የፈለግኩት። ስለዚህ ይህንን ክሊክ አደረግበትና አክቲቭ አድርገዋለሁ። ካልሆነ ደግሞ ፒቮት ቴብል ጋር መጣና ፊልድ ሊስት ለዋለው በቀጥታ ይመጣልኛል ማለት ነው። ከዛ አሁን ዴቱን ወይም ደግሞ ቀኑን ሮ ጋር አስቀምጠዋለሁ። እዚህ ጋር እንምጣና ዴት የምትለዋ እዚህ ጋር አለችልኝ። እዚህ ጋር ምትቼ እለቃታለሁ። እንደምታዩት ፌብሩዋሪ እና ማርች ብሎ እዚህ ጋር ቀኖቹን አስቀምጦልኛል ማለት ነው። እናንተ ጋር ሰፋ ያለ ቀን ሊኖራችሁ ይችላል። ለምሳሌ ልመለስና ዳታው ላይ የተወሰነ ኤዲት ላድርገው ቀኑ ረዘም እንዲል፣ እናንተ ጋር እንደዛ ለስራ እንዲመቻችሁ።
አሁን ቀኑን ቀይሬው ሪፍሬሽ ሳረገው እንደዚህ አምጥቶልኛል። አዲስ ወር ጨምሮልኛል ማለት ነው። እንዴት ሪፍሬሽ እንደምታረጉ በኋላ ላይ ያሳያችኋለሁ። ከዛ እዚች ጋር መጣና አሁን ዩኒት ሶልድ የምትላለች የተሸጠችዋን አመጣትና ቫልዩ ጋር አስቀምጣታለሁ። እንደምታዩት አሁን ማርች ላይ ይሄን አልሸጫለሁ፣ አፕሪል ላይ ይሄን አል፣ ሜይ ላይ ደግሞ ይሄን አልሸጫለሁ። ላው ላይም ቆም ስትሉ ምን እንደሸጣችሁ ያሳያችኋል ማለት ነው። ይሄንንም በቅደም ተከተል ማስቀመጥ ትችላላችሁ። ከዛ ይሄንንም ወደ ግራፍ ነው የምቀይረው። ስለዚህ ላው ላይ ክሊክ አደርጋለሁ፣ ፒቮት ቴብል አናሊሲስ የሚለውን እነካዋለሁ ማለት ነው። ከዛ በኋላ ፒቮት ቻርት የሚለው ጋር አመጣለሁ። እዚህ ጋር ደግሞ የተለየ የላይን ቻርት አይነት ነው መጠቀም የፈለጉት እናንተ ብዙ አይነት መጠቀም ትችላላችሁ። ለምሳሌ እዚህ ጋር የምትመለከቱት አለ፣ ይሄኛውን ልጠቀመው። ከዛ እዚች ጋር መጥቼ ኦኬ እለዋለሁ። ቻርቱ አሁን በዚህ መልክ ገብቶልኛል። ቻርቱን እየገባችሁ እዚች ጋር የተለያዩ የቻርት አይነቶችን መጠቀም ትችላላችሁ ማለት ነው። እኔ ግን ባለበት ይሁን ይሄኛው። ከዛ እዚህ ጋር የማይፈለጉ ነገሮች ካሉ መቀነስ ይቻላል። ለምሳሌ ይሄኛው ሌጀንዱን አልፈልገውም፣ ዲሌት ማድረግ በቀጥታ እችላለሁ። ርዕሱን ደግሞ እዚህ ጋር እቀይርለታለሁ ማለት ነው። እችኛዋን አሁንም ጊዜያችሁን ለመቆጠብ ኮፒ ላርጋትና እዚች ጋር ፔስት አደርጋታለሁ። እንደዚሁም ደግሞ እዚህ ጋር ያሉትን እንትኖች አሁን አልፈልጋቸውም። ስለዚህ ራይት ክሊክ ነካለው፣ ሃይድ ኦል ፊልድ በተምስ ኦን ቻርት የምትለዋን ስነካ ሃይድ ያደርግልኛል። ይሄንንም ኮፒ አድርጌ ወስደዋለሁ ማለት ነው። እችኛዋ ስም ዋጋ ግን መንዝ የምትለው ዋጋ ኤል ጨምረናል፣ እንሷን እናጥፋት። ከዛ ኮንትሮል ሲ ነካለው። አሁንም ቀጥታ ወደ ዳሽቦርድ ይሄዳለሁ ማለት ነው። እያዘጋጀ ነው ወዳለ ነው ዳሽቦርድ። ስለዚህ ችን የተወሰነ ወደዚህ ጠጋ አድርጋትና እዚህ አካባቢ ኮፒ አደርጋታለሁ። ከዛ ሳይዙ እንደዚህ ያረኩኝ አስተካክላለሁ ማለት ነው። እዚህ አካባቢ አድርገዋለሁ። እነዚህም በኋላም እንዴት ማስተካከል እንደምችሉ በስፋት እናያለን። አሁንም ቀጥታ እንሄድና ሶስተኛውንም ይሄንንም ወደ ፒቮት ቴብል አስተካክለነው እንመጣለን። እዚህ ጋር ደግሞ የፈለግኩት አሁን ፕሮፊቱን ነው፣ በየወሩ ምን ያህል አተረፈን የሚለውም ማለት ነው። ስለዚህ ፕሮፊት ልበለው፣ ፕሮፊት ባይ ኢች መንዝ የሚለውን ጽፌለታለሁ። ከዛ አሁንም እዚህ ላይ መጥቼ ክሊክ አደረግበትና ይሄንን አክቲቭ አድርገዋለሁ። ፊልድ ሊስት የምትለዋ ትመጣልኛለች። ከዛ አሁንም ቀኔን እፈልጋለሁ። እዚች ጋር መጥቼ ዴቷችሁትና ሮጋ አስቀምጣታለሁ። ቫሊዩ ደግሞ እንዲሆን የፈለግኩት አሁን ፕሮፊቴ ነው ማለት ነው። ሳምፕል ነው የማሳያችሁ። እናንተ እዚህ ጋር የተለያየ ነገር ልታስገቡ ትችላላችሁ። ስለዚህ ቫሊዩ ጋር አስገባሁት። እንደምታዩት አሁን ፕሮፊቴ ማርች ላይ ይሄ ነበር፣ አፕሪል ላይ ደግሞ ይሄ ነበር። ሁሉንም በዝርዝር ያመጣልኛል። ከዛ ይሄንንም አሁን በቀጥታ ወደ ፒቮት ቻርት እንቀይረዋለን። እዚህ ጋር ልምጣ። ኧረ ፒቮት ቻርት የምትለው አነካለሁ። ምን አይነት ቻርት ነው የምትፈልገው ይለኛል። እንደምታዩት ሰፊ አማራጭ አለ። ለምሳሌ ፓይ ቻርት ከፈልጋችሁ ፓይ ቻርት መጠቀም ትችላላችሁ ማለት ነው። አሁን ይሄኛው ተመችቶኛል፣ ስለዚህ ኦኬ ብዬ አስገባዋለሁ። ከዛ የዚህንም አሁን ርዕሱን ወይም ታይትሉን መቀየር እንችላለን። እችኛዋን ኮፒ አርጋትና ከላይ ስም እንደ ስም አስገባታለሁ ማለት ነው። እዚች ጋር ልምጣ። ይሄን ሙሉ ላጥፋውና ኮንትሮል ቪ ብዬ ፕሮፊት ባይ ኢች መንዝ የሚል ነገር ሰጥቼዋለሁ። እዚህ ጋር ያሉትን ነገሮች ቅድም እንዳልኳቸው አልፈልጋቸውም። ስለዚህ እዚች ጋር መጣና ሃይድ ኦል እላቸዋለሁ። ሌጀንዱንም አልፈልገውም። ምላው ላይ መጥቼ ዲሌት ማድረግ ወይም ፕላስ የምትለዋ ጋር መጣና ሌጀንዱን እንደዚህ ማጥፋት እችላለሁ። ከዛ በኋላ ይህንን አሁን ወስጄ ኮንትሮል ሲ በመንካት ወደ ዳሽቦርዴ ወስደዋለሁ ማለት ነው። እዚች አካባቢ ላጣ ኮንትሮል ቪ። ከዛ በቀጥታ እዚህ ጋር እንደምታዩት በዚህ መልክ አስገብቼዋለሁ። ሶስት እንትኖች አስገብተናል ማለት ነው። እዚህ ጋር በቂ ነው። እንደ ተጨማሪ ግን አንድ ላስገባላችሁ። ለምሳሌ እዚች አራተኛዋ ጋር እንሄድና ሽጥ እችኛዋ ማለት ነች። አራተኛዋ እዚህ ጋር ያለችው እችኛዋን ደግሞ የፈለግኩት በእያንዳንዱ ፕሮዳክት ምን ያህል ወጪ አወጣው የሚለውን ማወቅ ፈልጌያለሁ። ስለዚህ እዚህ ኮስት ኦፍ ኢች ፕሮዳክት ብዬ መጻፍ እችላለሁ። የስም ስለሆነ ችግር የለውም። ከዛ እንዲህ ከሰጠሁት በኋላ አሁንም እዚህ ጋር መጥቼ ከላይ ክሊክ አደርግና እችኛዋን አክቲቭ አደርጋታለሁ። ፊልድ ሊስት የሚለውን ስነካ እዚህ ጋር በቀጥታ ይመጣልኛል። አሁን ደግሞ የፈለግኩት ፕሮዳክቴ እንደ ሮ ወይም ከዚህ ጋር እንዲቀመጥልኝ ነው። ከዛ ምን ያህል ወጪ አወጣሁ የሚለውን ነው፣ ቶታል ኮስቱን ነው የፈለግኩት። ስለዚህ ቶታል ኮስቱን ደግሞ እንደ ቫሊዩ እጠቀመዋለሁ። እንደምታዩት በዚህ መልክ ገብቶልኛል። ከዛ ይህንንም ወደ ቻርት ነው የምቀይረው። ፒቮት ቻርት የምትለው ጋር እመጣና ከዛ እዚህ ጋር ካሉት ውስጥ አንዱን መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ ይሄኛውን ልጠቀም እዚች ጋር እመጣለሁ። ኦኬ እለዋለሁ። እንደምታዩት አሁን ፒሲ ቻርጀር፣ ላፕቶፕ እያለ በዚህ መልክ አምጥቶልኛል። ኮስቶቹ ከፍ ያለ ወጪ ያወጣሁት አሁን ለላፕቶፕ ነው። ከላይም እንደምትመለከቱት ያስታውቃል፣ እዚህ አካባቢ ነው። እዚህ ጋር መተን ብናየው ላፕቶፕ ነው ማለት ነው። ይህንን በቅደም ተከተል እንዲያስቀምጥላችሁ እንደቀድሙ ሶርት እያደረጋችሁ ላርጀስቱ ስሞለስት ማለት የሚቻለው እንደምታዩት እዚህ ጋር ከላርጀስቱ ጀምሮ ወደ ስሞለስቱ እየሄደላችሁ ይሄዳል። እዚች ጋር ሌጀንዶቹን አልፈልጋቸውም፣ ስለዚህ እነዚህ ነገሮች አጠፋለሁ። ዲሌት እያልኩኝ ማጥፋትም ይቻላል። እዚች ጋር እነዚህ ሊስቶቹንም አልፈልግም። ሃይድ ኦል ፊልድ የምትለው አነካና አጠፋዋለሁ። ከዛ ይሄን ነገር ኮንትሮል ሲ በመጫን በቀጥታ እወስደዋለሁ ማለት ነው ወደ ዳሽቦርዴ። ይሄ ደግሞ በዚህ አቅጣጫ እንዲቀመጥ ነው የፈለግኩት። ኮንትሮል ቪ በማንካት እንደዚህ አስቀምጠዋለሁ። እዚች ጋር ሳይዟን አነሳ አድርጌ ባሳያችሁ እንደዚህ አራት ነገሮችን አስቀምጠናል። አሁን ይህንን ስታስተካክሉ ለምሳሌ እንደዚህ በእጃችሁ በምታስተካክሉ ጊዜ ሁሉ ላይ መጣ ይችላል። ስለዚህ ምን ማድረግ ትችላላችሁ? ጠጋር አድርገውና ሁለቱን አስተካክል ላሳያችሁ።
ኮንትሮል ተጭናችሁ ሁለቱንም ትመርጣላችሁ። ከዛ በኋላ ሼፕ ፎርማት የምትለዋጋ ትመጣላችሁ። በመቀጠል አንላይን የሚል ታገኛላችሁ። አንላይን ቶፕ ስትሉት ከላይ እኩል ያደርግላችኋል። እንደምታዩት በዚህ መልክ ማስተካከል ትችላላችሁ። በተመሳሳይ ደግሞ እነዚህ ሁለቱንም ወደ ላይ እንትን እንዲሉ ኮንትሮል ልጫልና ሼፕ ፎርማት ጋር ልምጣ። ከዛ ዝች ጋር ልምጣና እነዚህንም ወደ ላይ አንላይን ቶፕ ብዬ እኩል አድርጋቸው። ጎንና ጎንም ከፈለጋችሁ እነዚህን አንላይን ሌፍት አንላይን ራይት እያደረጋችሁ ማስተካከል ትችላላችሁ ማለት ነው። አሁን እንደምታዩት ሁለቱን አልተስተካከሉም። ስለዚህ ኮንትሮል ልጫን፣ እዚህ ጋር እኩል ልምረታቸው። ሼፕ ፎርማት በስተግራ በኩል ነው ያሉት። ከዛ በኋላ አንላይን ሌፍት ቢለውን ስነካ ወደ ሌፍት አስጠቅቶ እንደምታዩት በሌፍት በኩል አስተካክሉልኛል ማለት ነው። ስለዚህ እንዲህ ያደረጋችሁ ማስተካከል ትችላላችሁ። እንደምታዩት አሁን ወደ እንትን እየሄደልን ነው። እዚህ ጋር ግን ያሉት እነዚህ መስመሮቹ ኤክሴል ነው እንጂ የሚመስሉት ዳሽቦርድ አይመስሉም። ስለዚህ እነዚህ መስመሮች ማጥፋት ትችላለሁ። እሱን ለማድረግ ቪው ጋር ትመጣላችሁ። ከዛ እዚህ ጋር ግሪን ላይን የምትለዋን ታጠፏታላችሁ። እንደምታዩት አሁን በዚህ መልክ አስተካክለነዋል። አሁን ዳታችን በዚህ መልክ አስገብተናል። ይሄ ግን ስታቲክ ነው ወይም ዳይናሚክ አይደለም ማለት ነው። እዚህ ጋር አንዷን ክሊክ ስናደርግ ሁሉንም ማዘዝ እንችላለን። ስለዚህ እሱን ነው የምናደርገው። ስለዚህ እሱን ለማድረግ ምንድን ነው የምታደርጉት? አንዱ ላይ መታችሁ አሁንም ክሊክ ታደርጋላችሁ። ከዛ ፒቮት ቻርት አናሊዝ የምትለዋን ትነኳት እና እዚች ጋር ስላይሰር እና ኢንሰርት ታይም ላይን የሚል አለ። መጀመሪያ ታይም ላይን እናስገባለን። ታይም ላይኑ ጋር ስትነኩት ዴት የሚል ይመጣላችኋል፣ ቀኖች ማለት ነው። ኦኬ ትላላችሁ። እንደምታዩት እዚች ጋር ያስገባላችኋል። ሳይዟን እያደረጋችሁ መቀነስ መጨመር ይቻላል፣ የምትፈልጉት ቦታ ጋር ከዛ ታስቀምጣላችሁ። እንደምታዩት አሁን እኛ ባስቀመጥንበት የቀን ሬንጅ ውስጥ ያሉ ናቸው እነዚህ። ክሊክ እያደረጋችሁ ማውጣት ወይም ጁላይ ብትሉት ጁላይ ላይ ያለውን ያወጣላችኋል። ይህንን አሳያችኋለሁ። ከዛ ይህንን አሁን እንዲህ ካስገባም በኋላ በተመሳሳይ አሁንም አንዱ ላይ መተን ክሊክ እናደርጋለን። ከዛ ፒቮት ቻርት አናሊዝ የሚለውን እንነካዋለን። በመቀጠል እዚች ጋር ኢንሰርት ስላይሰር የምትል እናገኛለን ማለት ነው። እዚህ ከመጣችሁ በኋላ ምን ቆርጬ ላውጣላችሁ ይላል። ለምሳሌ እዚህ ጋር እኛ ሪጅን በፕሮዳክት ሰርተናል ወይም ደግሞ እያንዳንዱ ክልል ምን ያህል ሸጠናል የሚለውን። ስለዚህ ሪጅን እፈልጋለሁ፣ ፕሮዳክት እፈልጋለሁ፣ እነዚህን እንዲያወጣልኝ እፈልጋለሁ። ሌላም የምትፈልጉት ነገር ካለ ከዚህ ውስጥ ማውጣት ትችላላችሁ ማለት ነው። ከዛ በኋላ ይሄኛውን አሁን ኦኬ ልበለው። በዚህ መልክ አሁን አውጥቶልኛል ሁለቱንም። ከዛ ሪጅን የምትለውን አሁን እዚች ጋር እንደዚች ማስቀመጥ እችላለሁ ማለት ነው። አሁን አዳማ፣ አዲስ አበባ፣ ባህር ዳር ሲሆን ሪጅን ወይም ቦታዎች እንደሆኑ ያስታውቃል። ስለዚህ ከላይ ይሄ ሪጅን የሚለው ላያስፈልገን ይችላል ማለት ነው። ስለዚህ ላው ላይ ራይት ክሊክ ታደረጉና ስላይሰር ሴቲንግ የሚለው ጋር ትመጣላችሁ። ከዛ ዲስፕላይ ሄደር የሚለውን ታጠፉታላችሁ። አጠፋሁት፣ ኦኬ ላለው። እንደምታዩት አዲስ አበባ የሚለው ወይም አዳማ የሚለው ብቻ ቀጥሎ ነው ያለው እንጂ ሪጅን የሚለው የለም። በተመሳሳይ ይህንንም የምፈልገው ቦታ ጋር አደርገዋለሁ። ዝቅ ላድርገው ትንሽ ሳይዟን፣ እንደዚህ ቀነስ እያደረግን ማስተካከል እንችላለን። ከዛ እዚህ አካባቢ ላስቀምጠው። የዚህንም ሳይዝ እንደዚህ ማስተካከል እችላለሁ ማለት ነው። ይህንንም እዚች አካባቢ ላርጋት። ከዛ እንዲህ ካስተካከልኩ በኋላ ፕሮዳክት መሆናቸው ያስታውቃል፣ ዴስክቶፕ ላፕቶፕ የሚሉት ነገሮች። ስለዚህ ራይት ክሊክ ልንክ፣ አሁንም ስላይሰር ሴቲንግ። ከዛ እዚህ ጋር መጣና ይህንንም ኦፍ አረገዋለሁ ወይም አጠፋዋለሁ። ከዛ ግን አሁን ይህንን እንደዚህ እየመጣችሁ ማኑዋሊ ከምታስተካክሉ ምን ማድረግ ትችላላችሁ? ኮንትሮል ተጭናችሁ ሶስቱንም ትመርጣላችሁ። እነዚህ ነገሮች ናቸው ማለት ነው። ስለዚህ ሶስቱም ላይ እንደዚህ ክሊክ አድርጌ እመርጣችኋለሁ። ከዛ ስላይሰር እዚህ ጋር መታችሁ አንድ አይነት ሰጣችኋላችሁ። ቅድም አይታችሁት ከሆነ አንድ ነጥብ አካባቢ ሁለት ነጥብ አካባቢ ነበሩ። ስለዚህ ለጊዜ ይሄንን ሁለት ላርገው፣ ይሄኛውን ደግሞ አንድ ነጥብ አምስት ላረገው እችላለሁ። ከዛ ኢንተር። እንደምታዩት አሁን ሁሉንም እኩል እንደዚህ ደርድሮ ያስቀምጥላችኋል። እችኛዋን ወደ ላይ እንደዚህ ከፍ ላረጋት እችላለሁ ብዙ እንትን ስለሌላት። ከዛ በኋላ ለምሳሌ አዳማ ላይ ብቻ ያለኝ ሽያጭ ወይም ትርፍ ማወቅ ከፈለኩ አዳማ የሚለውን ነካዋለሁ። እንደምታዩት ሁሉም ጠፍተው የአዳማ ብቻ መጥቷል። አዲስ አበባ ላይ ከፈለኩ እንደዚህ የአዲስ አበባን ብቻ እዚህ ጋር ያሳየኛል። ይህን ሳይዙን ግን ቀነስ አድርጌ ባሳያችሁ ባህር ዳር ስነካ የባህር ዳር ብቻ ይመጣል። እየሰራልኝ ያለው ለዚህኛው ብቻ ነው። እነዚህ እንደምታዩቸው ምንም አይነት ነገር ቅያሬ እያሳየኝ አይደለም ማለት ነው። ስለዚህ ምን ታደርጋላችሁ? ከላይ አንደኛው ጋር ትመጡና ለምሳሌ ይሄ ሁሉም ላይ እንዲሆን ስለፈለግኩኝ ራይት ክሊክ ነካለው። ከዛ በመቀጠል ሪፖርት ኮኔክሽን የሚል አለ። አሁን ይሄ እንደምታዩት ኮኔክት ያደረገው ከአንደኛው ፒቮት ቴብል ብቻ ነው፣ ከዚህኛው ከአንደኛው ይሄኛው ማለት ነው። ከሁሉም ላይ እንዲያደርግልኝ ክሊክ ክሊክ እያደረኩኝ እንደዚህ መርጣለሁ። ሌላ የሚያስገባችሁት ካለ እናንተ ጋር አምስት ስድስት ሊኖር ይችላል። ሁሉንም ትመርጡትና ኦኬ ትላላችሁ። ይህንንም ሁሉም ላይ እንዲያደርገው እዚች ጋር እመጣለሁ። ከዛ በኋላ ሪፖርት ኮኔክሽን የሚለውን እነካለታለሁ። ከዛ ይህንንም በተመሳሳይ ሁሉም ላይ እመርጣለሁ እንደዚህ እያደረግኩኝ። ከዛ ኦኬ ላለው ሌላኛውንም በተመሳሳይ ሪፖርት ኮኔክሽን እያላችሁ ታያይዛላችሁ እንደዚህ ማለት ነው። ወርታች ዱረድ አያያዝኩት። ከዛ ኦኬ ላለው አሁን እንዲታያችሁ ቀነስ ስላደርግላችሁና ለምሳሌ የአዳማን ብቻ ማየት ፈልግ ያለው አዳማ ስነካ ሁሉም ነው እንደምትመለከቱት የሚጫወተው ማለት ነው። ተመሳሳይ ወልቂጤ ብነካ አሁን ክሊክ አደረኩበት ሁሉም ላይ እንደምታዩት የወልቂጤ ብቻ ነው የሚታየኝ። ባህር ዳር ብነካ ደግሞ ባህር ዳር ነው።
አሁን እዚህ ጋር እንደምታዩት አፕሪል ላይ ባህር ዳር ላይ ምንም አይነት ሽያጭ የለም ማለት ነው። ሌላው ደግሞ በቀን ብቻ ማየት ከፈለጋችሁ ነው፣ ለምሳሌ ባህር ዳር ላይ ሆኖ እንደምታዩት ባህር ዳር ነው ሁሉም ጋር የተመረጠው። እዚህ ጋር ባህር ዳር ነው፣ እዚህ ጋር የባህር ዳር ሽያጮች ናቸው። ከዛ ቀኑ ደግሞ እዚህ ጋር እንምጣ። እንደምታዩት ለምሳሌ ፌብሩዋሪ ላይ ከሆነ ሽያጭ ከሌለ ያጠፋዋል። ማርች ላይ እንምጣ። ማርች ላይ እንደምታዩት ሁሉም ላይ ምንም አይነት ሽያጭ የለንም ማለት ነው። በተመሳሳይ በአመት ማድረግ ከፈለጋችሁ ደግሞ መንዝ የምትላለች ይችኛዋ ቀስቷን ስነኳት የር የሚል ታገኛላችሁ። የር የሚለውን ነካው 2016 ላይ ነው አሁን ደግሞ ማወቅ የፈለጉ። ስለዚህ ችን ጎተትል አርጋትና ለምሳሌ 2016 ላይ አድርገዋሉ። እንደምታዩት የሁሉንም 2016 ላይ ያሉትን ያመጣልኛል ባህር ዳር ላይ ሆኖ ማለት ነው። ለምሳሌ ደግሞ እዚህ ጋር ካልፈለጋችሁና ባህር ዳር ላይ ብቻ ካልሆነ የሁሉንም ማየት ከፈለጋችሁ እንደዚህ ሰሌክት አድርጉታላችሁ። እንደምታዩት የሁሉም ተመልሶ ይመጣላችኋል። እንደዚሁም ደግሞ ለምሳሌ የፈለጋችሁት ፒሲ ቻርጀር ብቻ ከሆነ ፒሲ ቻርጀር ትላላችሁ። እንደምታዩት ሁሉም ላይ ያላችሁን የፒሲ ቻርጀር ብቻ ነው የሚያመጣው ማለት ነው። ላፕቶፕ ከፈለኩኝ ላፕቶፕ ላለው፣ ከዛ ላፕቶፕ ሽያጮቹን በዚህ መልክ ያመጣላችኋል። ርዕሱ ከላይ ስላለ ለመረዳትም በጣም ቀላል ነው የሚሆንላችሁ። በወር በቀን እያደረጋችሁ እንደዚህ እየቀያየራችሁ ይህንን ማየት ትችላላችሁ ማለት ነው። እንደዚሁም ደግሞ አዳዲስ ሽያጮች ወይም አዳዲስ አገሮችም ካላችሁ በቀጥታ ወደዚህ ማምጣት ይቻላል። እሱ እንዴት እንደምታደርጉ አሁን አሳያችኋለሁ። ለምሳሌ ወደ ሮ ዳታችን እንሂድ። ወደዚህ ልመለስና ዳታችን እዚህ ነበር የተመዘገበው። ከዛ በኋላ አዳዲስ ብራንቾች ከፈትን ብለን እናስብ። እዚህ ጋር አዲስ እንትን ላስገባ። እንደምታዩት ጋምቤላ የሚል አስገብቻለሁ። እንደዚህ በዛ አደረግኩት። ከዛ በኋላ ከላይ ያሉትንም ነገሮች ጊዜያችሁን ለመቆጠብ ኮፒ ማድረግ እችላለሁ። እዚህ ጋር ኮንትሮል ቪ ብዬ ፔስት ላድርገው ብዛታቸውን። ከዛ እዚህ ጋር ራንደምሊ ዝም ብዬ እጻፋቸው እንደዚህ። እንደምታዩት አሁን እንደዚህ ራንደም የሆኑ ቁጥሮችን አስገብቻለሁ። ወይም እናንተ አዳዲስ ብራንች ከፍታችሁ ሊሆን ይችላል፣ ወይም አዳዲስ ሴልስ ሰራተኛ ቀጥራችሁ ሊሆን ይችላል። ከዛ እዚች ጋር መጥቼ ቀኗንም ወደታች ማስቀጠል እችላለሁ። እንደዚህ ደብል ክሊክ ላድርግባት። ይህን ካደረግን በኋላ ቀጥታ አሁን ወደ ዳሽቦርዳችን እንሄዳለን። እንደምታዩት አሁን እዚህ ጋር ጋምቤላ የሚል ነገር የለንም፣ ዳታችን ላይ አልተካተተም ማለት ነው። እንዲገባልን ምንድን ነው የምታደርጉት? አንድ ቦታ መታችሁ ክሊክ ማድረግ ይቻላል። ከዛ ፒቮት ቻርት አናላይዝ የሚለው ጋር ትመጣላችሁ። በመቀጠል ሪፍሬሽ የምትለዋን ቀስቷን ትነኩና ሪፍሬሽ ኦል የሚለውን ትነካላችሁ ማለት ነው። ከዛ እንደምታዩት ጋምቤላ የሚለው በቀጥታ እዚህ ጋር ገብቷል። ዳታችን ላይም እዚህ ጋር እንደምታዩት ጋምቤላ የሚለው ተካቷል። ኮንትሮል ዜድ አድርጌ ባሳያችሁ እንደምታዩት የለም ነበረ። ኮንትሮል አይ አድርጌ ወደፊት ባሳያችሁ ደግሞ እንደምታዩት አሁን ገብቷል። ሁሉም ዳታችን ላይ ጋምቤላ የሚለው ተካቷል ማለት ነው። ከዛ እዚህ ጋር ለምሳሌ ሁሉንም ለያቸው እንደዚህ አድርጌ እንደምትመለከቱት በጣም በቀላሉ አዳዲስ ፋይሎች ወይም ደግሞ አዳዲስ ሰው ስትመዘግቡ ወይም ሲገባ እናንተ ጋር ማስገባት ትችላላችሁ። በተመሳሳይ አሁን ዳሽቦርዳችሁ እንደዚህ ደግሞ ካዘጋጃችሁ በኋላ የተለያዩ ከለሮችን መጠቀም ይቻላል። እሱን ለማድረግ ፔጅ ሌአውት የሚላለላችሁ እሱ ጋር ትመጣላችሁ። በመቀጠል ቲም እዚህ ጋር የሚላለላችሁ ማለት ነው። እዚህ መታችሁ በጣም ሰፊ የቲም አማራጮችን መጠቀም ይቻላል። እንደምትመለከቱ ፕሪቪውን ያሳያችኋል። እናንተ ከዚህ ውስጥ ያምራል ብላችሁ ያሰባችሁትን መምረጥ ትችላላችሁ። እንደዚሁም ደግሞ የራሳችሁ ካለ የሚያወረዳችሁት ከብሮዘራችሁ በቀጥታ ማምጣት ይቻላል። እንደዚሁም እዚህ ጋር የሰራችሁትን ሴቭ ማድረግም ትችላላችሁ ማለት ነው። የሰራ ነው በቂ ነው ብላችሁ ካሰባችሁ እሱንም ሴቭ ማድረግ ይቻላል። እኔ አሁን እዚህ ውስጥ እየመረጥኩኝ ከእኔ የተሻለ ካለ እሱን እወስዳለሁ ማለት ነው። እኔ ግን አሁን እዚሁ እኔ እዚሁ በሰራሁበት እንዲቀመጥ ፈልጌያለሁ። ስለዚህ እተወዋለሁ ማለት ነው። እዚህ መልክ አሁን ከጨረሳችሁ በኋላ ይሄን ነገር ለሰው ልልኩት ትችላላችሁ፣ ወይም ለራሳችሁም ቢሆን እዚህ ጋር ያሉት ነገሮች ባይኖሩ ወይም ሀይድ ቢደረጉ በጣም የተሻለ ነው ማለት ነው። ስለዚህ ምን ማድረግ ይቻላል? ኮንትሮል ተጭራችሁ ሁሉንም ትመርጣላችሁ፣ ከዳሽቦርዱ ውጪ ያለው ማለት ነው። እዚህ ጋር ማለኝ እንደዚህ እንዳለ ከመረጣችሁ በኋላ ራይት ክሊክ ትነካላችሁ፣ ከዛ ሀይድ ታደርጋላችሁ ማለት ነው። እንደምታዩት አሁን ምንም አይነት ነገር እዚህ ጋር የለም። ተጨማሪ ካለ ዳታውንም እዚህ ጋር የሰራንበትን አልፈልገውም፣ ለጊዜው ሀይድ አድርገዋለሁ። ለሰው ብትልኩትም እንዳልኳችሁ የሚታያቸው ይሄ ብቻ ነው፣ እዚህ ጋር የሰራችሁት ብቻ ነው ማለት ነው። ስለዚህ ከዚሁ በቀጥታ መከታተል ይቻላል። ይህንን አሁን መላክ ከፈለጋችሁ እዚች ጋር የሚሴጅ ምልክት አለች፣ እሷን ትነካላችሁ። ከዛ ሼር የሚለውን ነክታችሁ በቀጥታ መላክ ኤዲት እንዲደረግ አድርጋችሁ ወይም ደግሞ እንዳይደረግ አድርጋችሁ መላክ ትችላላችሁ ማለት ነው። ስለዚህ አሁን ባሳየኋችሁ መንገድ በጣም በቀላሉ ለድርጅታችሁ እንደዚሁም ለተለያየ እንትን ዳሽቦርድ ማዘጋጀት ትችላላችሁ ማለት ነው። ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ። በዚሁ አጋጣሚ ዋስትና ያላቸው ዴስክቶፕ እና ላፕቶፖችን መግዛት የምትፈልጉ ከስር ባለው ስልክ ቁጥር መደወል ትችላላችሁ ማለት ነው። እዚህ ኢንዲስክሪን ላይ የምትመለከቷቸውን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ። በጣም ቻው።